እስኪ ንጉስ ነኝ ብሎ እዚ ጉባኤ ሰው የለም በጌታ በኢየሱስ አይ አም ኪንግ እስኪ ንጉስ ነኝ የግድ ክራውን መፈለግ የለበም እዚህ ጋር ንጉስ ነው ኦሬዲ በመንፈስ አለም ስታየው ሽልማት አለ እዚህ የሆነ ክራውን ይታየኛል በጌታ በ የወርቅ ክራውን አለ መጽሐፍ ሲናገር ዩ አር ኪንግ እግዚአብሔር ኢንተርቪው ቢደረግ ቢደረግ ወንዴምን ነው እንዴት ነው ወንዴ ቢሉት እኔ ወንዴ ማቀው በ ሞቶ ኢላል እግዚአብሔር ራአብ ነው ወይ ከምናምን ከምናምን አባ ዓመት አርጓ ነው ስለ ወንዴ በጌታ 30 አመት እ በጌታ በጌታ ስለዚህ በ ዘጠኝ ሞቶ ከምናምን ጀምሮ ሰማይ ላይ የተጻፈው ይላል እግዚአብሔር ንጉስ መሆኑ ነው ታዲያ ኑሮው እንደዚህ ነው ታዲያ ህይወቱ እንደዚህ ነው ታዲያ ብትለውስ እሱ እኔህ አያገባኝም ብትመጣው ሕነሽ የሚባል ሰው አለ ብትለው እግዚአብሔር ምን ነው ይልህ ከአንድ ሺ ዘጠኝ ሞተ ዘጠና ሁለ ጀምሮ ከውርደት አውጥቼ ንጉሥ አድርጌዋለሁ ታዲያ ላይፉ ህይወቱ አሰራሩ መንገዱ ትዳሩ ብትለው ይሄ ይላህ አያገባኝም እኔም አቀው ከዛን ቀን ጀምሮ በሰማይ ይኸው የብሎ ፋይል ያሳይህና ንጉሥ የሚል ቀለም ያለው አታሚን ነው የንግስና መንፈስ አውቀው ደገና ጫውላች የተጠቀመበት ብዙዎች አውቀው ያልተጠቀምበት ብዙዎች ሳያውቁ ያልተጠቀምበት ብዙዎች እግዚአብሔር በእነዚህ ሶስት ምንም አመለካከት የለውም ይላል እግዚአብሔር ዩ አር ኪንግ እስኪ ንጉስ ነኝ ብላች ንጉስ ነኝ በሎ ባለፈው ጊዜ ነገራችሁ በአንድ ኢትዮጵያ ሀገር የተፈጸመ አደል ሞቶ ሺ ነው ነው የሰጧት አንድ ድሃ ሞቶ ሺ ቸክ ነው የሰጧት ማስታወሻ ወረቀት እንትና ሰጦኛል ብላ ለጠፈችው በግድግዳው አለች እዛ አርጅታ በድህነት ተመታ ልትሞት ስትል አካባቢ ሰዎች ሲደግፏ ሲመጡ ቸኩ እዛ ላይ ማስታወሻ ብላ ነው የጠፈችው ድህነት ይሁሉ በሽታ ወደ ሞት ያመጣት ምን ነበር ያለማወቃ እግዚአብሔር መገለጡና አሰራሩ አገልጋዮችና መጽሐፉ ልኮ በመንፈስም ይነግርሃል ዩአር ኪንግ ለዚህ ተጠቃሚ መሆንና መቀበል ያንተ ስራ ነው ለዚህ ሪጀክት ማረጥና ያለመጠቀም ደግሞ ያንተ ስራ ነው እግዚአብሔር ግን ታማኝ ስለሆነ አገልጋዮች ይልካል ረአሜን ነው ወይ የውስጥ አይኖቻችሁ የሚከፍቱ ራአሚን በሉ በጌታ ምን ይላል ምን አደረገን ንጉስ ቆል ንጉስ እ ያዙት ኪንግ ፈልገው ያዙት ንጉስ ነህ በሉት እንደገና እንደገና እግዚአብሔር ዛሬ ምሽት እንደዚህ ይልሃል በሉት በሃጢያት ላይ በመርገም ላይ በበሽታ ላይ በደህነት ላይ በጠላት አሰራር ላይ ባለመከናወን ማንኛውም ነገር በሎ ያልተመቻቸ ነገር በሱ ላይ እንደዚህ ብለሃል አንተ ንጉስ ነህ አንተ ንጉስ ነህ አንተ ንጉስ ነህ እግዚአብሔር በለው ይህን ውቅና ለድህነት ለመርገም ለኃጢአት ለበሽታ ለእያንዳንዱ የጠላት ጉልበትም ጨምሮ ነግራቸዋል ልጄ በእናንተ ላይ